የሃይማኖት ተቋማት ለሀገር ሰላምና አንድነት እየሰሩ ያለውን ስራ አጠናክረው እንዲቀጥሉ የኢፌድሪ ፕሬዝዳንት ሳህለወርቅ ዘውዴ ጠይቀዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ 14ኛውን መደበኛ ጠቅላላ ጉባኤውንም አካሂዷል። አንተነህ ምስጋናው። የኢትዮጵያ የሃይማኖት ተቋማት ጉባኤ ላይ መልእክት ያስተላለፉት የኢፌድሪ ፕሬዝዳንት ሳህለወርቅ ዘውዴ አሁን ላይ እንደ ሀገር ከሁሉም በፊት ሰላም ያስፈልገናል ብለዋል። ሴቶች ተደፍረዋል። በሚገርም ባልተለመደ ሁኔታ ራሳቸውን በግላጭ አውጥተው ነግረውናል። የሰቆቃቸውን ብዛት ነው የሚያሳየው። በሚሊዮን የሚቆጠሩ ልጆች ዛሬ ቀን ከትምህርት ገበታ ውጪ ናቸው። ይህ ሁሉ የሰው ልጅ ራሱ የሰራው ችግር ያስከተለው ነው። ተፈጥሮም በበኩሉ በእጅጉ ተፈታትኖናል። ዝም ብለን የሆነውን እንዳልሆነ እንዳላየን ሆነን ማለፍ ከማንም ዜጋ አይጠበቅም። ስለምን በዚህ ብቻ አይለቀንምና የሃይማኖት ተቋማት በተናጠልና በጋራ ብዙ ሰርታቸዋል፣ ብዙ ይጠበቅባቸዋል። የሃይማኖት አባቶች ትውልድን በማነጽ ተስፋ ያለው ትውልድ እንዲኖር ያላቸው አበርክቶ የላቀ መሆኑን ያነሱት ፕሬዝዳንቷ ሁሉም በነጻነት የሚኖርባትና ለሁሉም ምቹ ሀገር እንድትኖረን ሁሉም ሊረባረብ እንደሚገባ ተናግረዋል። ግጭቶች በድንገት ከሰማይ አንድ ህዝብ ላይ የሚወድቁ አይደሉም። በጠራራ ፀሐይ ላይ ያለ ደመና ዝናብ እንደማይዘንበው ሁሉ በድንገት አይመጣም። ቀዳሚ ምልክቶች አሉ። እነርሱ ሲታዩ ነው መረባረብ ያለብን፣ መጣፊያው ሳያጥረን። ይህንን ባለማድረጋችን ብዙ ጊዜ ለከፋ አደጋ አብቅቶናል። በጊዜ አይሆንም ከብዙ ኪሳራ በጊዜ አይሆንም ማለት ከብዙ ኪሳራ ያድነናል። የማይተካ ነፍስን ይጠብቃል። የወንድማችን ጠባቂ ከሆነን እኔም ኃላፊነት ብለን ካሰብን ሃይማኖቶችን ከማንም በላይ ፈልጋ የተቀበለች ኢትዮጵያ የማትድንበትና ወደፊት የማትሄድበት ምንም ምክንያት የለም። 99% ህዝብ ከማንም ፖለቲከኛ ከማንም ባለስልጣን በላይ የሃይማኖት መሪውን ነው የሚያዳምጠው። ይህ እንዲሰምር ደግሞ ለዚህ ተልእኮ ብቁ መሆን አለብን። የሃይማኖት ተቋማት ለዘመናት ለሀገር ሰላምና አንድነት ሰርተዋል ያሉት የሰላም ሚኒስትሩ አቶ ብናልፍ አንዱዓለም በበኩላቸው የሃይማኖት ተቋማት በሀገር ግንባታ ታሪክና ቅርስን እንዲሁም ደንና የተፈጥሮ ሀብትን በመጠበቅ ጉልህ ሚና ተጫውተዋል ብለዋል። የሃይማኖት አባቶችና እውነተኛ መንፈሳዊ ሰዎች የተጣሉትን በማስታረቅ አጥፊዎችን በመምከርና በመገሰጽ የተበደሉትን በመካስ የተገፉትን በማቀፍ የወደቁትን በማንሳት የተራቡትን በማብላት የተጠሙትን በማጠጣት የተራዙትን በማልበስ የተቸገሩትን በመርዳት ጤናማና ሰላማዊ የማህበረሰብ ግንኙነት እንዲፈጠር በማድረግ በኩል የሚያበረክቱት አስተዋጽኦ ወደር አይገኝለትም። ይሁኑ ሳለ ከቅርብ ጊዜ ወዲህ የሃይማኖት ግጭቶች በዓለም እየጨመሩ መምጣታቸው አሳሳቢ ሆኗል ያሉት ሚኒስትሩ የግጭቶቹ መነሻም የግል ጥቅም ስለመሆኑ አስተዋል። ግጭቶች መነሻቸው ሃይማኖታዊ ሳይሆን ስልጣን ወይም ጥቅም መሆኑን በግልጽ መረዳት ያስፈልጋል። ጥቂት ግለሰቦች ያላቸውን የስልጣን ወይም የጥቅም ፍላጎት በሌሎች ላይ በኃይል ለመጫን በሚያደርጉት እንቅስቃሴ የሃይማኖት ወይም የብሔር ሽፋን እንደሚሰጡት ሁላችንም የምናውቀው የአደባባይ ሚስጥር ነው። እውነተኛ የሃይማኖት ሰዎች ራሳቸውን ጎድተው ሰውነታቸውን ከመብልና ከመጠጥ አርቀው ለሀገርና ለሕዝብ ሲጸልዩ ወይም ዱዓ ሲያደርጉ እንጂ አንዱን በሌላው ላይ ተነስ፣ ግደለው፣ ቁረጠው፣ ፍለጠው ሲሉ ጥላቻን፣ ዘረኝነትና መከፋፈልን ሲሰብኩ አይተናቸው አናውቅም።
የሃይማኖት አባቶች ከፈጣሪ የተሰጠንን ሰላም የመስበክ ተልእኮና አባትነትን በመጠቀም ለሀገርና ለሕዝብ ሰላም መስራት ይጠበቅብናል ሲሉ የኢትዮጵያ ሃይማኖቶች ተቋማት ጉባኤ የስራ አስፈጻሚ ቦርድ ሰብሳቢ ብፁዕ አቡነ ጎርጎሪዎስ ገልጸዋል። በኢትዮጵያ ሰሜኑ ክፍል ዘላቂ ሰላምን ለማስፈን የሕዝብ ለሕዝብ ግንኙነት ስራ በቀጣይ ዓመት እንደሚሰራም ጉባኤው አስታውቋል። ዘለቃሽ ግርማ። የኢትዮጵያ ሃይማኖቶች ተቋማት ጉባኤ 14ኛ መደበኛ ጠቅላላ ጉባኤውን አካሂዷል። በመርሃ ግብሩ ላይ የጉባኤው ስራ አስፈጻሚ አመራሮች፣ የሃይማኖት አባቶች፣ ከፍተኛ የመንግስት የስራ ኃላፊዎችና መንግስታዊ ያልሆኑ ድርጅቶች ተገኝተዋል። የጉባኤው ስራ አስፈጻሚ የቦርድ ሰብሳቢ ብፁዕ አቡነ ጎርጎሪዎስ ባስተላለፉት መልእክት በማህበራዊ ትስስር ገጾች የተሳሳተ መረጃን በማስተላለፍ ህዝብን ከህዝብ የሚያጋጩ አካላት ከድርጊታቸው ሊታቀቡ ይገባል ብለዋል። አንዳንድ የማህበራዊ ትስስር ገጾች ላይ የተሳሳቱ መረጃዎችን መሰራጨት ላይ ግጭትን የሚቀሰቅሱና የሚያባብሱ የጥላቻ ነገሮችና ስብከቶችንም በድፍረት እንደሚነገሩ ይሰማል። እነዚህ ችግሮች በወቅቱ እንዲታረሙ ጉባኤያችን በአጽንኦት ይጠይቃል። የሀገር ሰላም በምኞትና በፍላጎት አይገኝም ያሉት ብፁዕ አቡነ ጎርጎሪዎስ የሃይማኖት አባቶች ከፈጣሪ የተሰጣቸውን ሰላም የመስበክ ተልእኮን ይዘው ለሀገርና ለህዝብ ሰላም መስራት ይጠበቅባቸዋል ብለዋል። የሃይማኖት ተቋማት መሪዎች ከፈጣሪ የሰጠንን ሰላምን የመስበክ ተልእኮ እውነተኞች የሰላም አባቶች መሆን በንቃትና በትጋት ልንሰራ ይገባናል። ምክንያቱም የሀገር ሰላም በምኞቱና በፍላጎት ብቻ አይገኝም። ይልቁንም የሰዎችን አስተሳሰብ ወደ አዎንታዊነት ለመለወጥ በሚደረግ ጽኑ ተከታታይና ሰፊ ስራ መስራትን ያስፈልጋል። በኢትዮጵያ ለሚካሄደው ሀገራዊ ምክክር ስኬታማነት ደግሞ ጉባኤው አስተዋጽኦውን ለማበርከት ዝግጁ መሆኑን አመላክተዋል። በሀገራችን ሊካሄድ በታቀደው ሀገራዊ ምክክር መድረክ ላይ ሃይማኖት በሚፈቅደው ሁኔታ ሁሉ በቀጥታም ሆነ በባለቤትነት ለመሳተፍና ለማስከበር ጉባኤያችን ዝግጁ መሆኑን ለመግለጽ ይወዳል። የሚፈጠሩ ሀገራዊ ችግሮችን በብቃት መፍታት እንዲቻል ጉባኤያችን ወቅታዊ ሀገራዊና ተቋማዊ ሁኔታው በሚፈልገው ነገር ሁሉ ተልእኮውን ማስፋትና በትኩረት ሊሰራ ይገባዋል። የጉባኤውን የ2014 እቅድ አፈጻጸም ሪፖርት ያቀረቡት የጉባኤው ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በበኩላቸው በበጀት ዓመቱ በጦርነትና በሌሎች ችግሮች ምክንያት ለተፈናቀሉ ዜጎች የሰብአዊ ድጋፍ መደረጉንና የሰላም ግንባታ ላይ እየተሰራ መሆኑን በሪፖርታቸው አንስተዋል። ሃይማኖትንና ብሔርን ሽፋን በማድረግ የተፈጸሙ ጥቃቶችን በይፋ የስራ አስፈጻሚ ቦርድና የበላይ ጠባቂ አባቶች የጋራ መግለጫ አውጥተው ጉዳዩን ማውገዛቸው እንዲሁም በጦርነቱና በተፈጥሮ ድርቅ ምክንያት ለተፈናቀሉ ወገኖች ሰብአዊ ድጋፍ ቦታው ድረስ ወደ ሰሜን ወልዲያ እንዲሁም ደግሞ ሰቆጣ፣ ደሴ፣ አፋር እና መሰል አካባቢዎች ድረስ በመሄድ ሰብአዊ ድጋፍ ማድረጋቸው በቅርብ ጊዜ በተለይ በዚህ ዓመት ፊታችንን ወደ ቅድመ ግጭት የሆነ ነገር ሲደምን ነው ቅድመ ማስጠንቀቅ ስራና ኤርሊ ዋርኒንግ ይሄ ምላሽ መስጠት ላይ እሱን በደንብ አጥብቀን እየሰራን ነው። በአፍሪካ ቀጠና የሚከሰቱ ግጭቶችን በአፍሪካውያን መፍታት እንዲቻል ጉባኤው በቀጠና ላይ ይሰራል ያሉት ጠቅላይ ጸሐፊው በኢትዮጵያ በሰሜኑ ክፍል ዘላቂ ሰላም ለማምጣት የህዝብ ለህዝብ ግንኙነት መስራት የጉባኤው የቀጣይ አቅጣጫ መሆኑን ገልጸዋል። ይህ ጉባኤ ከሀገርኛ አልፎ እንግዲህ የአፍሪካ ቀጠናን ማሰባሰብ ሊጀምር ነው። ከአፍሪካ አልፎ የዓለምን ሃይማኖት መሪዎችን እንግዲህ አዲስ አበባ ላይ ተሰብስበው ችግሮቻችንን በጋራ ፈተን በሃይማኖት ምክንያት ምንም አይነት ሰው እንዳይሞት መፈናቀል እንዳይኖር ለማድረግ የጋራ አሻራችንን እናስቀምጣለን ብለን እናስባለን። የትግራይና እንግዲህ አማራ የትግራይና የአፋር ያው በጦርነቱ ቁርሾ የደረሰባቸው አደጋ የደረሰባቸው አካባቢዎች ናቸው። በአንድም በሌላም እንግዲህ ያው ጦርነት ሲመጣ ውድመት አለ። ውድመት ሲመጣ ደግሞ ብዙ ችግሮች በየቦታው ይከሰታሉ። ከዚህ አንጻር ደግሞ ህዝብ
ህዝብ ለህዝብ ተቋስሎ ይህ ጠባሳ ከልጅ ልጅ እንዳይተላለፍ ለማድረግ ህዝባዊ ግንኙነቶች መፈጠር አለባቸው። ይህንን ደግሞ ተጽዕኖ በሚፈጥሩ የእምነት አባቶች፣ የአገር ሽማግሌዎች፣ ሴቶች፣ ሌሎችም በሚመለከታቸው አካላትን ይዘን ወደ የስፍራው ተንቀሳቅሰን እነዚህን የማወያየት እዛም እዚህም ያሉትን የማወያየት የማቀራረብ ስራ እንሰራለን ብለን በቀጣይ ስራችን እቅዳችን ውስጥ አካትናል። የመንግስት ድርጅት ውጤት ተከትሎ የምንሰራ ነው የሚሆነው። በመርሃ ግብሩ ላይ በሰላም ግንባታና ጉባኤውን በመደገፍ አስተዋጽኦ ላበረከቱ የሃይማኖት አባቶችና ድርጅቶች ጉባኤው እውቅና ሰጥቷል። በተያዘ ዜናም ጽንፈኝነትን በመከላከል ለሀገር ሰላም ተክተው እንደሚሰሩ በ14ኛው የኢትዮጵያ ሃይማኖቶች ተቋማት ጠቅላላ ጉባኤ ላይ የተሳተፉ የሃይማኖት አባቶች ተናግረዋል። የሃይማኖት አባቶቹን አስተያየት ሪፖርተራችን ህሊና ዮሐንስ እንደሚከተለው አሰባስባለች። ጽንፈኝነት የሚባለው ነገር እኮ ጥቅም ነው፣ ሌላ እኮ ነገር የለውም። አሁን እኮ የቆሙበትን ነገር እኮ ከአመት ከሁለት አመት በኋላ የባንክ አካውንታቸው ሲሞላ ስታው ትተውት ሂደዋል እኮ። ምንም መፍትሄ ሳያገኝ እኮ ሰዎቹ የሉም። እና ይሄ ጽንፈኝነት የሚለው ራሱ ጥቅመኝነት ነው። ጥቅመኞች ጥራዝ ነጠቆችን ገዝተዋል። ጥራዝ ነጠቆች ደግሞ በቂ እውቀት የሌላቸው ለጠየቋቸው ምላሴ በቂ እውቀት የማይሰጡ ነገር ግን ታዋቂነትን የሚፈልጉ ናቸው። እነዚያ የዋሃችን አታለው የዋሆቹ ደግሞ እምነቴ ነው ብለው መከራቸውን የሚሞቱት እኮ እነሱ ናቸው። የዋሆች እኮ ናቸው የሚሞቱት፣ የሚያልቁት፣ የሚገደሉት፣ የሚሰቃዩት፣ የሚሰደዱት የዋሆች ናቸው። ጥቅመኞች የሉም። አሁንም እኮ ወዲያ ሆነው ነው እንትን የሚሉት። ስለዚህ ይሄ ጥቅመኝነት የሚለው ነገር ከሃይማኖትና ከፖለቲካ ከአስተዳደር ጋር መገናኘት የለበትም። በሃይማኖት ሽፋን፣ በፖለቲካ ሽፋን፣ በብሔር ሽፋን፣ በጥቅማ ጥቅም ወደዛ መግባታችን በምንም ታምር አያስፈልግም። ጊዜው አይደለም፣ ጊዜም አይፈቅድልን። አስተምሮ መሆን ያለበት ስለ ሰላም፣ ስለ አንድነት፣ ስለ ልማት፣ ስለ እድገት። ከድህነት ነው ጠላታችን። ከድህነት እንድንወጣ ድርቅ አለ። ከድርቅ ደግሞ እንድንወጣ ይህንን ሁሉ ጊዜ ወደ ኋላ የሚያስቀረን ኋላቀር የሆኑ ጎጂ ልምዶች፣ እነዚህ ሁሉ መላቀቅ አለብን። ትንሽ ሰፋ ማድረግ አለብን። ይብቃን ማለት አለብን። እንደሚታወቀው የሀገራችን 98-99% ህዝብ የተለያየ እምነት ተከታይ ቢሆንም አማኝ ነው ተብሎ ይታመናል። እንደ አጋጣሚ ሆነው ወይም አለመታደል ሆነው ግን ምንድን ነው በእውነቱ ይህን ያህል ፐርሰንት ባለበት ሀገር አማኝ ሆኖ እያለ ይሄ ምንም አይነት እንከን መፈጠርም አልነበረበትም። ህዝቦቻችን በእውነቱ በሰላም በመተሳሰብ በመፈቃቀር እንዲሁም እንደዛ መኖር ሲገባው ይሄ ነገር ተከስቷል። ምናልባት ከሁሉ አስቀድሞ እኛም እንዴት እንደምናስተምር በየቤተ እምነቶቻችን ማየት አለብን። ማንኛውም ሰው በኢትዮጵያ ውስጥ እንደ ሰው በትክክል መኖር አለበት ብለን እንሳልባለን። ለዚህ ለሀገራዊ ውይይት ለሚባለው ነገር ውይይት የሚለው ነገር የአይምሮ ብቃትን የሚጠይቅ ነገር ነው። የሀገራችን ፖለቲከኞች እኮ ወደ ጠብ የሚሄዱት አቅም ስለሌላቸው ነው። የውይይት አቅም የላቸውም። ወይም ደግሞ ውይይቱን ከጥቅም ጋር ያያይዙታል። ውይይቱ ከጥቅም ጋር ከተያያዘ በፍጹም አይሆንም። ስለዚህ በዚህ ዙሪያ ላይ እኛ በጠየቁን ሁሉ በሚደረገው ሁሉ ሰላም ለሆነ ሁሉ እስከ ሞት ድረስ እንሰራለን፣ እናገለግላለን። ምክንያቱም ስራችን እሱ ነው። ስራችን ሰላምን ለሰው ልጅ መስጠት። እኛ የራሳችን የምንወጣ ከሆነ የሀገራዊ ምክክርም አስተዋጽኦን በዛ በኩል አስተዋጽኦ እናደርጋለን። ለልማቱም፣ ለእድገቱም፣ ለብልጽግናም፣ ለሁሉም፣ ለሀገራችን ሀገራዊ ጉዳይ ቅድሚያ መስጠት አለብን። ሀገር ሰላም ስትሆን ነው፣ ሀገር ስትኖር ነው፣ ሀገር ሲከበር ነው፣ ጦርነት ሲቀር ነው፣ ድህነት ሲቀር ነው። ከችግር ስንላቀቅ በሰላም ሃይማኖታችን እንሰብካለን። ስለዚህ ቅድሚያ መስጠት ያለብን ለሰላምና ለሀገራዊ ጉዳይ ነው። መነጋገር፣ መመካከር መፍትሄ ነው የሚሆነው። በዚህ መመካከር፣ በዚህ መነጋገር ውስጥ ደግሞ ሁሉም የማይሳተፍ ከሆነ አስቸጋሪ ነገር ነው የሚሆነው እና ስለዚህ ከዚህ አቅጣጫ እየታየ እኛም የቻልነውን ያህል ህዝባችንንም እያጠጋን አብሮ ሆኖ ተነጋግሮ ችግሮችን መፍታት ያስፈልጋል።
አዲስ ማለዳችን አሁንም እንደቀጠለ ነው። አብራችሁን ስለሆናችሁ በጣም አድርገን እናመሰግናለን። በተጠናቀቀው በጀት አመት የባንኩ ሴክተር በበርካታ የጤናማነት መለኪያዎች የተሻለ አፈጻጸም ማስመዝገቡን የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ገልጸዋል። የኢትዮጵያ የ2014 ማክሮ ኢኮኖሚ አፈጻጸምም ተገምግሟል። የኢትዮጵያ ዜና አገልግሎትን ዘገባ ሸዋዬ ከፍ ያለው እንደሚከተለው ታቀርባለች። የኢትዮጵያ የ2014 ዓመተ ምህረት ማክሮ ኢኮኖሚ አፈጻጸም ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የተገመገመ ሲሆን በመድረኩ የተሻለ አፈጻጸም ከታየባቸው ሴክተሮች መካከል የባንኩ ዘርፍ አንዱ ነው። በዚህም የባንኩ ዘርፍ በተቀማጭ ሀብት መጠን፣ ብድር በማስመለስ ምጣኔና በሌሎች የጤናማነት መለኪያዎች የተሻለ አፈጻጸም ማስመዝገቡን የተጠቀሰው የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ እንደገለጹት በተጠናቀቀው በጀት ዓመት የባንኮች አጠቃላይ ተቀማጭ ሀብት 1.7 ትሪሊየን ብር ደርሷል። ይህም የ26.7% እድገት የተመዘገበበት መሆኑን ጠቅሰው ባለፈው አንድ ዓመት ባንኮች ብድር የማስመለስ አቅማቸውን በ48.7% ማሳደጋቸውን አብራርተዋል። ለግሉ ዘርፍ የሚያቀርቡት የብድር ምጣኔም በከፍተኛ ሁኔታ መጨመሩንና ይህም በአጠቃላይ የባንኩ ዘርፍ በተሻለ አፈጻጸም ላይ መሆኑን እንደሚያመላክት ነው ዶክተር ይናገር የገለጹት። በ2014 በጀት ዓመት ዋና ዋና መለኪያዎች የፋይናንስ ሴክተሩ አፈጻጸሙ በጣም በጥሩ ሁኔታ ሆኖ ነው ያለቀው። በዓለም አቀፍ ደረጃም በሀገር ውስጥም አንዳንድ ነገሮች ሊኖሩ ቢችሉም የፋይናንስ ሴክተሩ በሁሉም መለኪያዎች ጤናማ እድገት ነው ያሳየው። ለምሳሌ የባንኮች ዲፖዚት በጠቅላላው 1.7 ትሪሊየን ብር ደርሷል። ይሄ ካለፈው ዓመት እድገት ስናየው 26.7% አድጓል። የብድር መመለስ ሁኔታን ተበዳሪዎቹን በተመለከተ በ48.7% አድጓል። ብድር መመለስን በተመለከተ እንደዚሁም ደግሞ በግል ሴክተር የሚሰጠው የብድር ዲስፐርስ የሚደረገው ብድር መጠንም እንደዚሁ በዚህ ዓመት በ2014 በከፍተኛ መጠን ጨምሯል። በሌላ በኩል የቴሌብር ወደ ስራ መግባቱን ተከትሎ የዲጂታል ፋይናንስ ስርዓት እየጎለበተ መምጣቱን ጠቅሰው ይህም ህገወጥ የገንዘብ ዝውውርና ኮንትሮባንድን በመቆጣጠር የዋጋ ግሽበቱ እንዲረጋጋ እንደሚያግዝም ገልጸዋል። ነገር ግን ለግሉ ሴክተር የሚቀርበው የውጭ ምንዛሬ መጠን በቂ አለመሆኑም አሁንም በድክመት እንደሚነሳ ነው የተናገሩት። በቀጣይም የውጭ ንግድን ጨምሮ የውጭ ምንዛሬ ግኝቱን የሚያሻሽሉ ተግባራትን በማከናወን የውጭ ምንዛሬ አቅርቦት ችግሩን ለመቅረፍ እንደሚሰራም ጠቁመዋል። የውጭ ምንዛሬ ጋር የተያያዙ ያው የንግዱ ማህበረሰብ የግል ሴክተሩ በሚፈልገው መጠን ሊያገኝ የሚችልበት ሁኔታ አልተፈጠረም። ይሄ እንደ አንድ ቻሌንጅ የምንወስደው ነው። ከዚህ አኳያ በውጭ ምንዛሬ ተመን ውስጥ በባንኮችና በውጭ የሚንዘረው መሀል በየጊዜው የመስፋት ሁኔታ አይተናል። ሰው እነዚህን ለመቀነስ የሚቻለው ዋነኛው መንገድ የውጭ ምንዛሬ ማግኛ መንገዶችን በብዛት በተለይ ደግሞ የውጭ ኤክስፖርት በስፋት መስራት ይኖርብናል። የውጭ ኤክስፖርት ማለት የውጭ ምንዛሬ የምናገኝበት ትልቁ መንገድ ነው። ስለዚህ ብዙ አቅርቦት በውጭ ምንዛሬ ረገድ ካገኘ እዚሁ እዛው ሳለ ለግል ባለሀብቱም ሊያገኝ የሚችለው የውጭ ምንዛሬ ኤልሲ ከፍቶ ከውጭ ካለማስገባት እድል ያገኛል፣ ሰፊ እድል ያገኛል ማለት ነው። ስለዚህ ኤክስፖርት ላይ በሚቀጥለው 2015 በጀት ዓመት ከፍተኛ ርብርብ ማድረግ አለብን የሚል በጣም እየተለጠጠ ሊባል የሚችል እቅድ ነው የታቀደው። በዛ ደረጃ በግብርና ሴክተር፣ በማኑፋክቸሪንግ ሴክተር፣ በማዕድን ሴክተር እንደዚሁም በቱሪዝም የውጭ ምንዛሬ ልናገኝባቸው የምንችልባቸውን አማራጮች ማስፋት አለብን በሚል ታቅዷል። ብሔራዊ የማክሮ ኢኮኖሚ ኮሚቴ አባል የሆኑት አቶ ተክለ ወልደ አጥናፉ በበኩላቸው የፋይናንስ ሴክተሩን ለማሻሻል የተከናወኑ የለውጥ ስራዎች ዘርፉን ከውድቀት እንደታደጉት ይናገራሉ። ለአብነትም ባለፉት 4 ዓመታት በሀገር አቀፍ ደረጃ ያለው የባንኮች ቅርንጫፍ ቁጥር በ30% ማደጉን አንስተው ይህም 82 ሚሊዮን የሚሆኑ ዜጎች የቁጠባ አገልግሎት ተጠቃሚ እንዲሆኑ አድርጓል ነው ያሉት። ሪፎርም ከተጀመረበት ጊዜ ጀምሮ ብዙ ነገር ፋይናንሻል ሴክተሩን ለማስተካከል መመሪያዎች፣ ህጎቹ፣ አሰራሮቹ ሁሉ ተግባራዊ ስለተደረጉ ፋይናንሻል ሴክተር በ4 ዓመት ጊዜ ውስጥ ለምሳሌ ብራንቾቹ ቅርንጫፎቹ በ30% አድጎ አሁን 8000 ደርሷል። በአብሬጅ በአማካይ በ30% አድጎ ማለት ነው። ከሱ የተነሳ ያ ብራንች ሁሉ 8000 ኢትዮጵያ ውስጥ በሙሉ ሁሉም ጋር ስላለ አስቀማጮች
የዲፖዚት የቁጠባ አስቀማጮች ቁጥር ወይም ሂሳባቸው ወደ 82 ሚሊዮን ደርሷል። ነገር ግን ካለም አቀፉ ጂኦፖለቲካል መለወጥ ጋር ተያይዞ የዋጋ ንረት አሁንም የኢትዮጵያ ፈተና ሆኖ ቀጥሏል። ኢኮኖሚካዊ ፈተናው በላይ የሚወጣ ከሆነም የዋጋ ንረትን መንግስት ደግሞ ለባጀት ድጎማ ብሎ ከብሔራዊ ባንክ ፕሪንትድ የሆነ ገንዘብ የሚወስድም ከሆነ የዋጋ ንረት የሚመጣ አይነት ሁኔታ ስላለ ያንን ለመቆጣጠር በሚገባ በአሁኑ ጊዜ እየተሰራ ነው ያለው። በሌላ በኩል ግን ያንን ሁሉ እየተደረገም ቢሆን ተጠቂዎችን በተለይ ፕሮፒር ግሮዝ ለተባለው ለግብርና፣ ለመስኖ፣ ለመንገድ ምናምን የተባለው ደግሞ በባጀት በኩል በራሱ መንግስት አጠቃላይ ባጀት ውስጥ 59% ለእነኛ በማውጣት ያም ደግሞ የዋጋ ንረቱን በዋጋ ንረት የሚመጡት አካባቢ ማነው የህብረተሰቡ ክፍል ትንሽ እንዲረጋጋ የማድረግም ስራም እየተሰራ ያለበት ሁኔታ አለ። መንግስት ችግሩን ለመቅረፍ መሰረታዊ የምግብ ሸቀጦችን ከቀረጥ ነጻ ማስገባት፣ ፍራንኮ ቫሉታ ጨምሮ የተለያዩ እርምጃዎችን ሲወስድ መቆየቱንም እንዲሁም በዚህም መንግስት ማግኘት ከሚገባው ገቢ መካከል እስከ 50 ቢሊዮን ብር የሚደርስ ገንዘብ ማጣቱን ያብራሩት በቀጣይም ገንዘብ ከሚፈለገው መጠን በላይ ወደ ገበያው እንዳይገባ በመቆጣጠርና ድህነትን በሚቀንሱ የልማት ስራዎች ላይ ትኩረት አድርጎ በመስራት በአገር ውስጥ ያለውን የዋጋ ንረት ለማረጋጋት እንደሚሰራም ጠቁመዋል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት የሀገራዊ ምክክሩን ሂደት የሚከታተል ቡድን ማቋቋሙን ገልጿል። ምክር ቤቱ ሀገራዊ ምክክሩን አስመልክቶ ከሲቪል ማህበራትና ከተለያዩ ባለድርሻ አካላት ጋር ውይይት አካሂዷል። የኢትዮጵያ ዜና አገልግሎትን ዘገባ ሸዋዬ ከፍ ያለው እንደሚከተለው ታቀርበዋለች። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ሊካሄድ ለታሰበው አገራዊ ምክክር አስመልክቶ ከሲቪል ማህበራትና ከተለያዩ ባለድርሻ አካላት ጋር ተወያይቷል። ውይይቱ በመጪው ህዳር ወር ሊጀመር በታሰበው በዚሁ አገራዊ ምክክር ላይ የሲቪል ማህበረሰብ ድርጅቶች ንቁ ተሳትፎ እንዲያደርጉ ለማስቻል ያለመ መሆኑ ተገልጿል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ዋና ዳይሬክተር ሄኖክ መለሰ የሲቪል ማህበረሰብ አባላት ለሀገራዊ ምክክሩ ስኬት ከፍተኛ ተሳትፎ ማድረግ ይጠበቅባቸዋል ብሏል። ምክር ቤቱም ዘርፉን እንዲወክል በተሰጠው ስልጣን መሰረት የሲቪል ማህበረሰቡን በማንቀሳቀስ የምክክሩ ሂደት በእውቀት ላይ የተመሰረተ አስተዋጽኦ እንዲያበረክት እየተሰራ ስለመሆኑም ጠቁመዋል። ምክር ቤቱም ዘርፉን እንዲወክል በተሰጠው ስልጣን መሰረት የሲቪል ማህበረሰቡን በማንቀሳቀስ የምክክር ሂደቱ በእውቀት ላይ የተመሰረተ አስተዋጽኦ እንዲያበረክቱ እየተሰራ መሆኑን ጠቁመዋል። ይህንን እንግዲህ የብሔራዊ ምክክር በኢትዮጵያ ውስጥ የተሳካ እንዲሆን የተለያዩ ባለድርሻ አካላት አይነተኛ ሚና አላቸው። ከዛም ውስጥ እንግዲህ የሲቪል ማህበረሰብ ድርጅቶች አንዱ ናቸው። የሲቪል ማህበረሰብ ዘርፉ ከፍተኛ የሆነ አስተዋጽኦ ያደርጋል ተብሎ ይጠበቃል። ለዚህም እንግዲህ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት እንግዲህ ሲቋቋም ዘርፉን ለመወከል ለማስተባበር ስልጣን እንደተሰጠው አካል ይህንን ጉዳይ ያለውን የሲቪል ማህበረሰብ ሞቢላይዝ በማድረግ በሀሳብ በእውቀት ላይ እየተመሰረተ እና ይህ ሂደቱ የተሳካ እንዲሆን የበኩሉን አስተዋጽኦ ለማድረግ እንቅስቃሴ እያደረገ ይገኛል። ምክር ቤቱ በአሁኑ ወቅት ከሲቪል ማህበረሰብ የተውጣጣና አገራዊ ምክክር ሂደቱን የሚከታተል ወይም የሪፈረንስ ቡድን ማቋቋሙንም ገልጿል። ምክር ቤቱ ከሀገራዊ ምክክር ኮሚሽነሮች ጋር በመወያየትም የሲቪል ማህበረሰብ አባላት በምክክር ሂደት ውስጥ ሊኖራቸው የሚችል ሚናን መለየት መቻሉን ጠቁመዋል። በዚህም ሀገራዊ ምክክሩ ስኬታማነትም ከተለያዩ ባለድርሻ አካላት ጋር በመቀናጀት አስተዋጽኦ እንዲያደርጉም ነው የተናገሩት። ይህንን ለመምራት በጣም ሀገራዊ ፕሮጀክትም ስለሆነ ከሲቪል ማህበረሰባቱ እየተወጣጣ እንደዚሁ የሪፈረንስ ግሩፕ ወይም ደግሞ ሂደቱን የሚከታተል ሀሳብ የሚያፈልቅ የሚወያይ የሚመራ አቋቁመናል። ከዚህም ባለፈ ደግሞ በተዋረድ ከምክር ቤቱ ጀምሮ የኮኦርዲኔሽን ቲም በማቋቋም እንዲሁ ሴክተሩንም በማቀፍ የተለያዩ አደረጃጀቶችን ፈጥረናል። ምክክር ኮሚሽነሮቹ ጋር በመገናኘት ሀሳብ ለመውሰድ ሞክረናል። ከተለያዩ ቁልፍ ባለድርሻ አካላት ጋር ይህንን ውይይት እያደረግን ይህንን የሲቪል ማህበረሰብ ድርጅቶችን ሚና አንደኛ ግልጽ ማድረግ፣ ሁለተኛ ደግሞ በሚናቸው አስተዋጽኦ እንዲያደርጉ ከፍተኛ በተለይ ለስኬቱ በጣም ከፍተኛ አስተዋጽኦ ያደርጋሉ ብለን እናስባለን። ከተለያዩ ባለድርሻ አካላት ጋር በመቀናጀት በመስራት በተለይ
አመኔታ እንዲኖረው ከፍተኛ ጥረት በማድረግ እንግዲህ አስተዋጽኦ እናደርጋለን ብለን እናስባለን። የምክር ቤቱ የፕሮግራምና ልማት አማካሪ ዶክተር መጎስ ደምሴ በበኩላቸው ምክክሩ የሀገሪቱ ዋነኛ አጀንዳ የሆነ መምጣቱንም ተናግሯል። የሲቪል ማህበረሰብ ድርጅቶች በዚሁ ሀገራዊ ምክክር ላይ ለመሳተፍና የመፍትሄ አካል ለመሆን ፍላጎት ማሳየታቸውንም ገልጿል። በመክክሩም ድርጅቶቹ ለተለያዩ ሀገራዊ ችግሮች የመፍትሄ ሀሳቦችን በማቅረብ አስተዋጽኦ ለማድረግ እየተጉ እንደሚገኙም አንስተዋል። ብሔራዊ ምክክር እንግዲህ አንድ ዋነኛ ሀገራዊ ጉዳይ ሆኖ እንደመጣ ይታወቃል እና የሲቪል ማህበረሰብ ድርጅቶች ከፍተኛ ፍላጎት ነው ያላቸው በዚህ የሀገራዊ ምክክር ሂደት ላይ ለመሳተፍ እና ውጤታማ በሆነ መንገድ ለመሳተፍ እና ለሀገራችን አንዳች ጠብ የሚል መፍትሄ የፖለቲካ ሀገራችንን ከተለያዩ ከፖለቲካና ከተያያዥ ችግሮች ውስጥ ሊያወጣ የሚችል መፍትሄ ኮንትሪቢዩት ለማድረግ በሚያስችል መንገድ ለመሳተፍ እየተጉ ነው ያሉት። አልሻባብ በሶማሊያና ምስራቅ አፍሪካ ቀጠና ባደረሳቸው ጥቃቶች ከ2010 ወዲህ ብቻ ከ4000 በላይ ንጹሃን ለህልፈት መዳረጋቸውን አንድ ጥናት አመልክቷል። በአሚሶም ኃይል ተደጋጋሚ ዘመቻ የተንኮታኮተ የሚገኘው አልሻባብ አሁንም ከሶማሊያ ውጪ በጎረቤት ሀገራት የሽብር ጥቃት ለመፈጸም ሙከራ ያደረገ ቀጥሏል። ከሰሞኑ በኢትዮጵያ የታየውም ይኸው ነው። ሪፖርተራችን አቡቻሌ በዚሁ ቡድን አልሻባብ ጥንስስና አሁን ሁኔታን እየተመለከተ ተከታይ ዘገባ አዘጋጅቷል። Al-Shabaab in Arabic means the youth. It grew from the ashes of the now defunct Union of Islamic Courts movement. ሐረካት አልሻባብ አልሙጃሂዲን ይሏል ሙሉ ስያሜውን። አልሻባብ ከሚለው ስያሜው አጠረም ራሱን ያስተዋውቀበት ዓለም የሚያውቀው መጠሪያው ነው። አረብኛ ቃሉ ወጣት የሚል ትርጓሜ አለው። የብርካታ ንጹሃን ደም በእጁ ያለበት ምስራቅ አፍሪካዊቱ ሀገር ሶማሊያን የውንብድና መሰረቱ አድርጎ ምስራቅ አፍሪካን የማመስ ከተሳካለትም ጽንፈኛ አስተዳደር ማንበር ህልሙ ነው። ታሪክ የዋልዮሽ እንደ አውሮፓውያኑ የዘመን አቆጣጠር 1990ዎቹ መግቢያና አጋማሽ ይወስደናል። ያኔ አምባገነን መሪዋ ሙሐመድ ሲያድ ባሬም በህዝብ አመፅ ራሳቸውን ባደራጁ የጎሳ ቡድኖች ልፊያም ከስልጣን በተወገደ ማግስት ያሰበችው ሰላም የተመኘችው መረጋጋትን አልታደለችም። ሶማሊያም ይልቁንም ከህልውና አደጋ ለመጠበቅ በሚል ራሳቸውን ባስታጠቁ ቡድኖች መታመስ የቀጠለችው ሞቃዲሾም የቀደመ አስተዳድሯን ወደሚያስመኝ ገሚስ ዜጋዋንም ተገን ፍለጋ ሀገሩን ለቆ እንዲንከራተት ላደረጉ የእርስ በርስ ሁከቶች ምንጭ ሆነች። እስላማዊ ፍርድ ቤቶች ህብረት ተገዥ ነኝ፣ በሶማሊያ ለነገሰው ህገወጥነትና ውንብድና አባሎችን ልጠብቅ ያለ አንድ የታጣቂ ቡድን በዚሁ ሰሞን መታየት ጀመረም። አባሎቹን አበዛም፣ የታጠቀው ነፍጥንም አጠበቀም። ራሱን አልሻባብ ወይንም ወጣቱ ሲል ጠራ ይኸው የታጣቂ ቡድን። ቡድኑ በዚሁ የእስላማዊ ፍርድ ቤቶች ህብረት ጥላ ስር የዘለቀው ግን እስከ ፈረንጆቹ የዘመን አቆጣጠር 2004 ድረስ ብቻ ነበር። ሁለት አመታትን በሶማሊያ እየተሽሎከለኩ ቆይቶም ኋላ ላይ በይፋ ከህብረቱ በመውጣት በ2006 እንደ አውሮፓውያን አቆጣጠር ጽንፈኛና የሽብር ቡድን መሆኑን በይፋ አወጀም። ቀድሞኑ የሽብርና መሰል ጽንፈኛ እንቅስቃሴዎችን በምስራቅ አፍሪካ ቀጠና ያስተዋወቁት እንደ አሊታድ አልኢስላሚ ያሉ ታጣቂ ቡድኖች የተፈተኑ አባሎቻቸውን ለመሰብሰብ አልሸባብ አማራጭ ሆኖላቸውም ነበር። ይህም አልሻባብ ከዓለም አቀፉ የሽብር ቡድን አልቃይዳ ጋር እንዲያበር እንዲወዳጅም ጭምር በር ከፍቶለታል። በዚሁ ዓመት 2006 እንደ አውሮፓውያን የዘመን አቆጣጠር አልሻባብና አልቃይዳ ጋብቻ ፈጽሟል። በጊዜ ሂደት በጽንፈኛ ቡድኖችና ተቋማት ቁጥጥር ስር እየዋለች በነበረችው ሞቃዲሾም የሽብር ቡድኑ አልሻባብ እጅ እየረዘመ በ2009 በነጮቹ የዘመን ስሌት ከተማዋን ተቆጣጥሯል። ይህ ግን የኢፌዴሪ ሰላም አስከባሪ ሰራዊት ወደ ስፍራው እስካቀናበት ጊዜ ድረስ ለወራት ብቻ እየዘለቀ ነበር። በኢትዮጵያም ሰላም አስከባሪ ሰራዊት መሪነት አልሻባብ በዓለም አቀፉ የሰላም ማስከበር ልዑክ አሚሶም ኃይል ከሞቃዲሾ አፈትፍጎም ወደ ወደብ ከተማ ኪስማዩ እንዲፈረጥጥ አድርጓል። ከዚህ በኋላ ነው አልሻባብ የሚታወቅበትን የአጥፍቶ መጥፋትና የደፈጣ ሽብር ጥቃቶችን አጠናክሮ የቀጠለው። በሞቃዲሾ ሰላማዊ ዜጎች ላይ በሰላም ማስከበር ልዑኩና በሲቪል አስተዳደር ይዞታዎች ላይ የተደጋገሙ የሽብር ተግባር መታየትም የጀመረው ያኔ ነበር። የአልሻባብ የመጀመሪያ ሽብር ጥቃት ሰለባዎችም ዩጋንዳውያን ነበሩም።
ዋና ከተማዋ ካምፓላ የ2010ን የዓለም ዋንጫ ጨዋታን በመከታተል ላይ በነበሩ ዜጎች በተፈጸመ ያጠፍቶ መጥፋት ጥቃት 75 ንጹሃን ዜጎች ለህልፈት ተዳርጓል። ካምፓላ አንድ ያለው የሽብር ጥቃቱ በ2013 ወርሃ መስከረም ናይሮቢ ባንድ የገበያ ማዕከል የተቃጣ የቡድኑ ሰርጎ ገብ ጥቃት ኬንያ 65 ዜጎቿን አሳጥቷል። ከሁለት ዓመት በኋላ ኬንያ ሌላኛውን አሰቃቂ ጥቃት ማስተናግዳለች። በጋሪሳ ዩኒቨርሲቲ ከ140 በላይ ንጹሃንን የቀጠፈ ጥቃትም ፈጽሟል አልሸባብ። እነዚህ ሁሉ ጥቃቶች አልሸባብ የሶማሊያ ብቻ ሳይሆን የምስራቅ አፍሪካ ቀጠና ቀዳሚ የደህንነት ስጋት እንዲሆን አድርጎታል። ይህም በስፍራው የሚገኘውን የአሚሶም ኃይል እንዲጠናከር የተቀናጀ የጸረ ሽብር ዘመቻም እንዲጀመር አድርጓል። በ2014 መስከረም ወር በአሜሪካን ድጋፍ በተወሰደ እርምጃም የቡድኑ መሪ አህመድ አብዲ ጎዳኔ ወይንም ሙክታር አቡ ዙባይር ተገድሏል። ይህም ቡድኑ እንዲፈረካከስ ከያዛቸው የሶማሊያ ይዞታዎችም እንዲሸሽ አድርጎታል። አስሌድ የተሰኘ ወታደራዊ መረጃ ትንተና ተቋም ይፋ ባደረገው መረጃም አልሸባብ በሶማሊያና በምስራቅ አፍሪካ ቀጠና ባደረሳቸው ጥቃቶቹ ሳቢያም ከ2010 እንደ አውሮፓውያን ዘመን አቆጣጠር ወዲህ ብቻም ከ4000 በላይ ንጹሃን ለህልፈት ተዳርጓል። በጥቃቶቹ የአካል ጉዳት የደረሰባቸው ዜጎችም 50ሺን ይሻገራሉ። በአሚሶም ጠንካራ ዘመቻ በዓለም አቀፉ ማህበረሰብ ድጋፍ አሁን ላይ ሶማሊያ ተንፈስ ማለት ከጀመረች ሰንብታለች። አልሸባብ ከእንደ ከዚህ ቀደሙ ከተሞችን የሚያምስ እንቅስቃሴም በርካቶችን የሚቀጥፍ ጥቃት የመፈጸም ጉልበቱ በእጅጉ ቢከዳውም እስትንፋሱ ግን አልወጣችም። ከሰሞኑ በርካታ ታጣቂዎቹን ወደ ኢትዮጵያ ስርጎ ለማስገባት የሞከረው እንቅስቃሴው ለዚሁ ሁነኛ ማሳያ ነው። ሙከራው ለመሰለ የሽብርና ጽንፈኛ እንቅስቃሴዎች በንቃት ለሚጠብቅ የኢፌዴሪ ጸጥታ ኃይል ሲሳይ አድርጎታል። በርካታ አባሎቹ ምሽጎቹና ካምፖቹ ወድመዋል። በኢትዮጵያውያን የጸጥታ ኃይሎች የመልስ ምት በአሜሪካን የ5 ሚሊዮን ዶላር አፋልጊ ማስታወቂያ የወጣበት የቡድኑ ሁለተኛ ሰው ፉአድ ሰንቆሌን ጨምሮም ብዙዎቹ አመራሮቹ በዚሁ ጸረ ማጥቃት ዘመቻ ተገድሏል። አዲስ ማለዳችን አሁንም እንደቀጠለ ነው። በመንገዶች ዳርቻ አካባቢ የሚተከሉ ችግኞች የሚሰጡትን ዘርፈ ብዙ ፋይዳ በመረዳት ህብረተሰቡ በአግባቡ ሊጠብቃቸውና ሊንከባከባቸው እንደሚገባ ተገልጸዋል። የአዲስ አበባ ከተማ መንገዶች ባለስልጣን የክረምት የበጎ ፍቃድ አገልግሎት ማስጀመሪያና አራተኛውን ዙር የአረንጓዴ አሻራ የችግኝ ተከላ መርሃ ግብሩን በእንጦጦ ፓርክም አካሂዷል። ሪፖርተራችን ብሩክታይት ሹቤ ዘግበዋለች። ዝርዝሩ በዮሐንስ ተረፈ እንደሚከተለው ይቀርባል። በከተሞች አካባቢ ከተሽከርካሪዎችና በተለያዩ ምክንያቶች ወደ ከባቢ አየር የሚለቀቁ በካይ የካርቦን ዳይኦክሳይድና መሰል ጋዞችን ለማመጣጠን ያስችል ዘንድ ዛፎችን በመትከል የተዛባውን የአየር ንብረትና የአካባቢ ስነ ምህዳርን መጠበቅ እንደሚገባ ይነገራል። ይህንን ታሳቢ ባደረገ መልኩ የአረንጓዴ ልማት ሀገሪቱ በአራት ተከታታይ ዓመታት እያካሄደችም ትገኛለች። የአዲስ አበባ ከተማ መንገዶች ባለስልጣን የክረምት የበጎ ፈቃድ አገልግሎት ማስጀመሪያና አራተኛውን የአረንጓዴ አሻራ ችግኝ ተከላ መርሃ ግብሩን በእንጦጦ ፓርክ ላይ አካሂዷል። የባለስልጣኑ ዋና ዳይሬክተር ኢንጂነር ሞገስ ጥበቡ በአካባቢው ከመንገድ ግንባታ ጋር ተያይዞ የተቆረጡ ዛፎችን በመተካት ለአካባቢው ተጨማሪ የመልክዓ ምድሩን ለማስተካከል የሚረዱ ሀገር በቀል ችግኞች መተከላቸውንም ገልጸዋል። እንደ ተቋም ከ11,000 በላይ ችግኞች እየተከልን ያለብንበት አግባብ ነው ያለ ነው። አሁን ያለንበት እንግዲህ የቁስቋም እንጦጦ የመንገድ ስራ ፕሮጀክት ነው። እንደሚታወቀው የቁስቋም እንጦጦ መንገድ ስራ ፕሮጀክት በሚሰራበት ጊዜ ለመንገዱ ግንባታ ተብለው የተነሱ የተለያየ ዛፎች ነበሩ። ስለዚህ እነሱን ለመተካት እንዲያስችል በሚል ነው እንግዲህ እዚህ መንገድ አንደኛው የችግኝ ተከላ መርሃ ግብሩ የተመረጠበት መሰረታዊ ምክንያት። በአብዛኛው ደግሞ እየተተከሉ ያሉት አገር በቀል ዛፎች ኮሶ፣ ዝግባ፣ ዋንዛ እንደመሆናቸው መጠን አገር በቀል ዛፎች ደግሞ የሀገሪቱን መልክዓ ምድር ጋር ተስማምተው ለረዥም ዓመት ተቻችለው የኖሩ እንደመሆናቸው መጠን መጤ የሆኑ እንደ ባህር ዛፍ ያሉ ስነ ምህዳሩ ላይ አሉታዊ ተጽዕኖ የሚያሳድሩትን ዛፎች በመተካት የራሳቸው በጣም አዎንታዊ አስተዋጽኦ ስላላቸው ለዚህ ነው እንግዲህ ዛሬ በአገር በቀል ዛፎችን እየተከልን ያለ ነው። የመንገድ ግንባታን ታሳቢ ባደረገ መልኩ የሚተከሉ ችግኞች ከሚሰጡት ዘርፈ ብዙ ጥቅሞችን በመገንዘብ ህብረተሰቡ ሊጠብቃቸውና ሊንከባከባቸው ይገባልን ብለዋል ኢንጂነር ሞገስ። ሌላ ቦታ ከሚተከሉ ዛፎች ይልቅ መንገድ ዳር የሚተከሉ ዛፎች ከ8-9 እጥፍ ድረስ የካርቦን ዳይኦክሳይድን የመሳብ እድል አላቸው። ምክንያቱም ኢሚሽኑ የመኪኖቹ ጭስ በሚያወጡበት አቅራቢያ የሚኖሩ ስለሆነ፣ ስለዚህ አጠቃላይ የካርቦን ልቀቱን በመቆጣጠር የማይተካ ሚና አላቸው። ከዛ ጎን ለጎን ደግሞ
እንግዲህ እንደሚታወቀው አስፋልት በሚገነባበት ጊዜ አስፋልት ያለባቸው ቦታዎች ከሌሎች ቦታዎች ይልቅ በሁለት እስከ 3 ዲግሪ ሴንቲግሬድ በላይ የአየር ቴምፕሬቸሩ እንደሚጨምር ይታወቃል። ስለዚህ ይሄንንም ሬጉሌት ያደረገ ኮንዲሲቭ የሆነ ኢንቫይሮንመንት በማምጣት ማይተካሚናላቸው በዚህም መንገድ ዳር የሚተከሉ ዛፎች ሌላ ቦታ ከሚተከሉ ዛፎች ይልቅ እግረኞች በጣም ምቹ በሆነ ሁኔታ እንዲንቀሳቀሱ ጥላ ስለሚሰጣቸው በዚህም ደግሞ ሰው የእግር እንቅስቃሴ የሚያደርግበት ጊዜ ጤነኛ የሆነ ማህበረሰብ ከመፍጠር አንጻር የራሳቸውን አስተዋጽኦ አላቸው። ከችግኝ ተከላው ጎን ለጎን ባለስልጣኑ ማህበራዊ ኃላፊነት ለመወጣት በሚቻልባቸው የማህበረሰብ አገልግሎቶች ላይ በክረምቱ መርሃ ግብር የተለያየ በጎ ፍቃድ ስራዎች ለማከናወን ማቀዱንም የአዲስ አበባ ከተማ መንገዶች ባለስልጣን ምክትል ዳይሬክተር አቶ ኢያሱ ሰለሞን አስታውቀዋል። ይህ እንግዲህ ችግኝ ተከላ ፕሮግራም ባለስልጣን መስሪያ ቤታችን በተለይ በክረምት ወራት ከሚያደርጋቸው የበጎ ፍቃድ አገልግሎቶች ውስጥ አብሮ ተካቶ እየተካሄደ ያለ ነው። ከችግኝ ተከላ መርሃ ግብሩ ጎን ለጎን የአቅመ ደካሞች ቤት እድሳት ለማከናወን በዝግጅት ላይ እንገኛለን። ባለፈው አመትም እንደዚሁ ወደ 5 የሚደርሱ የአቅመ ደካማ ቤቶችን ጠግነን ለአገልግሎት አብቅተናል። በዚህ አመትም በተመሳሳይ ሁኔታ የተለያዩ ባለድርሻ አካላትን አሳትፈን ይህንኑ የበጎ ፍቃድ አገልግሎት እናከናውናለን። ከዚህ በተጨማሪም የማህበራዊ አገልግሎት ሰጪ ተቋማትም ያለባቸውን የውስጥ ለውስጥ መንገድ ችግር ከመፍታት አንጻር በሆስፒታሎች፣ በትምህርት ቤቶች አካባቢ ውስጥ ለውስጥ መንገዶች ጥገና ስራዎችን ከዚህ በፊትም ስናከናውን ነበር። በዚህ አመትም በተመሳሳይ ሁኔታ የምናከናውን ይሆናል። እንደዚሁም ደግሞ ለችግር የተጋለጡ ወገኖችን ከመደገፍ አንጻር በርካታ ስራዎች ከዚህ በፊት ተከናውነዋል። በችግኝ ተከላ መርሃ ግብሩ ላይ የተሳተፉ የባለስልጣኑ ሰራተኞች በበኩላቸው የሚተከሉ ችግኞች ህይወት የሚሰጡን በመሆናቸው ሁሉም በባለቤትነት ለጽድቀት መጠን እስኪደርሱ ድረስ ተንከባክቦ ማሳደግ እንደሚገባም ገልጸዋል። ችለይ ለአራተኛ ዙር የተደረገው የችግኝ ተከላ እስካሁን የተከሉት በሶስት ዙር ራሱ ያለውን የአየር ንብረት እንዴት እንዳለ ቦታው ይታወቃል። ከዛ አንጻር ሲታይ ደግሞ ይሄን በማድረጋችን ለውጡን እያየን ስለሆነ የበለጠ ተነሳሽነት የሚያመጣ ነው። እነዚህን ችግኞች እንግዲህ መትከሉ ብቻ ሳይሆን መቶ የመንከባከብ ጉዳይ አለ። አሁን የተከልነውን መትከል ብቻ ሳይሆን እየተዟዟርን መንከባከብ፣ ሲቀጥልም የተተከሉትንም በአግባቡ ህብረተሰቡ በመንገድ ዳር ያሉትን በአግባቡ እንደ ራሱ ንብረት ችግኝ ህይወት ስለሆነ እንደ ራሱ ንብረት እንዲንከባከብ ነው መልእክት ማስተላልፉ። ኢትዮጵያ በአመት የምታከናውነው የቀዶ ጥገና ህክምና 300,000 መድረሱ ተገልጿል። ሀገሪቱ የቀዶ ጥገና አቅምን በሶስት እጥፍ ለማሳደግ እየሰራች መሆኑ የተገለጸ ሲሆን በየካቲት 12 ሆስፒታል ሜዲካል ኮሌጅ ይህንኑ የቀዶ ጥገና ህክምና ለማስፋፋት እየተሰራ ያለውን ስራም ምልከታ ተካሂዶበታል። ሀሊሉ ያጫልታ በዝርዝር ተመልክቶታል። ኢትዮጵያ ካላት የህዝብ ቁጥር አንጻር በአመት 1,000,000 ለሚጠጉ ዜጎች የቀዶ ጥገና ህክምና አገልግሎት መስጠት የሚጠበቅባት ቢሆንም አሁን ላይ ሀገሪቱ ከ300,000 ለማይበልጡ ዜጎች አገልግሎቱን እየሰጠች ትገኛለች። በመሆኑም መንግስት በሀገሪቱ የቀዶ ህክምናን አቅም ለማስፋፋት የሚረዱ ማዕከላትና ዘመኑ የሚጠይቃቸውን መሳሪያዎች ለማሟላት እንዲሁም በዘርፉ የሚስተዋሉ ችግሮችን ለመቅረፍ እየሰራ ይገኛል። በዚሁ መነሻነት በየካቲት 12 ሆስፒታል ሜዲካል ኮሌጅ የቀዶ ጥገና ህክምናን ለማስፋፋት እየተሰራ ያለውን እንቅስቃሴ የጤና ሚኒስትር ዴታ ዶክተር አየለ ተሾመና ሌሎች የስራ ኃላፊዎች ምልከታ አድርገዋል። የጊዜ ግብአትና የሰው ኃይል ብክነትን በማስቀረት በሀገሪቱ ያሉ ተቋማት ባላቸው አቅም ውጤታማ የቀዶ ጥገና ህክምና እንዲሰጡ ለማድረግ እየተሰራ በመሆኑ ውጤት እየተገኘ መሆኑን የጤና ሚኒስትር ዴታ ዶክተር አየለ ተሾመ ገልጸዋል። በአመት የምንሰራቸው ሰርጀሪዎች ወደ 300,000 አካባቢ ናቸው። ገና ናቸው። ከ1,000,000 በላይ እንጠብቃለን። ከ100,000,000 ህዝብ 1,000,000 አካባቢ ገና ይጠበቃል። ያሉን ተቋማት አሁን ባሉበት ቁመና እየሰሩት ያለው መስራት ካለባቸውና ማምረት ከሚችሉት አንጻር ሲታይ በጣም በጣም አነሳ ነው። ስለዚህ አሁን ይህን የጊዜ የሰው ኃይል የግብአት ብክነትን በማስወገድ ተቋማቶቹን ውጤታማ በማድረግ አሁን የካቲትን ብትወስደው በሶስት እጥፍ ነው የቀዶ ጥገና ህክምና አገልግሎቱን በዚሁ ባለው ሀብት የጨመረው ተጨማሪ ምንም ነገር ሳይመጣ። ይህ የነበረው እንግዲህ ስርዓታችን እየሰጠን የነበረው ውጤት 1/3 ነበር ማለት ነው መስጠት ከሚገባው። ስለዚህ አሁን በጣም ትኩረት አድርገን እየሰራን ያለ ነው እነዚህ ማነቆች ላይ ነው። በሁሉም በሀገሪቱ ያሉ ተቋማት ላይ በሙሉ እነዚህን ክፍተቶች በመድፈን ውጤታማነትን፣ ወጪ ቆጣቢነትን፣ ብክነትን ማሻሻል አለብን።
በተጨማሪም በሀገሪቱ ያሉ ተቋማት ተደራሽነት ላይ ያለውን ክፍተት ለመቅረፍ በፖሊሲ የተደገፈ አሰራርን በመከተል ተደራሽነታቸውን ለማስፋፋት የሚሰራ መሆኑንም ሚኒስትር ዴታው ዶክተር አየለ ተናግረዋል። ያሉን ተቋማት ደግሞ በቂ ናቸው ማለት አይደለም። አንደኛ ከተደራሽነት አንጻር እንዳንዶቹ ተቋማት የተወሰነ አካባቢ ብቻ ናቸው ሰዎች ረጅም ርቀት ተጉዞ ጭምር የሚያገኙዋቸው ናቸው ወይ ባለሙያው ወይ መሳሪያው ወይ ተቋሙ። ስለዚህ እነዚህን ተቋማት ፍትሃዊነትን መሰረት ባደረገ መልኩ በሁሉም የሀገሪቱ ክፍሎች ማስፋፋት ያስፈልጋል። ስለዚህ ይህንን በፍኖተ ካርታ እንዲደገፍ ተደርጎ በፖሊሲ ደረጃም ትኩረት እንዲያገኝ ከነበረን ሌሎች ትኩረቶች በተጨማሪ ይህ አንገብጋቢ የህዝብ ችግር ስለሆነ አሁን ይህንንም እንዲሸከም በማድረግ ሁሉንም ኮሚትመንቶች ማለት ነው መንግስት ኮሚትመንቶች በገንዘብ እና በሌሎች ኮሚትመንቶች በመደገፍ የማስፋፋት ስራ ጎን ለጎን እየሄደ ነው ያለው። በዚህ ሂደት ከአመታት አመታት በጣም ከፍተኛ ለውጥ እየመጣ ነው ያለው። አሁን ግን ከህዝብ ፍላጎት ከሚፈልገው አንጻር ግን አሁንም ብዙ ርቀት ይቀረናል እየሰራ ነው። በሆስፒታሉ የቀዶ ጥገና ህክምና አገልግሎት ተደራሽ አለመሆን በህብረተሰቡ ዘንድ የቅሬታ ምንጭ ሆኖ መቆየቱን የሚገልጹት የካቲት 12 ሆስፒታል ሜዲካል ኮሌጅ ምክትል ፕሮቮስት አለሙ ክብረት አሁን ላይ ይህንን ችግር ለመቅረፍ የሚያስችል ስራ መሰራቱንም አመላክተዋል። አሁን ያደረግነው ምንድነው ምን ቃለን ምን ሪሶርስ አለን ኤችአር ላይ ምን አለን ማቴሪያል ላይ ምን አለን የሚለውን አጥንተን ኢፌክቲቭሊ ከመጠቀም አንጻር እሱን ሄደንበታል። በተጨማሪ ደግሞ ሰርቪሱን ለማስፋት እነዚህን እክሎች ለማንሳት ደግሞ አዳዲስ እቃዎች መግዛትም አድርገን አዳዲስ እቃዎች ማስገብተን ወደ ስራ አስገብተናል። ከስራ ሰዓት መጀመር ጀምሮ ከአሁን በፊት የኦፕሬሽን አገልግሎት ጠዋት 2 ሰዓት የመጀመሪያውን ህመምተኛ የመስራት ቀዶ ጥገናውን የመስራት ስራ ማስጀመር፣ ይህንን ለማድረግ ጠዋት 1 ሰዓት አካባቢ ሌላው የሚያዘጋጀው የስራ ክፍል ከጽዳት ጀምሮ እንዲገባ ማድረግ። ይህ ብቻ በቂ አይደለም። ሙሉ ቀን ሙሉ ሰርጀሪ መስራት ከባድ ሊሆን ስለሚችል አገልግሎቱን በሁለት ብሎክ ከፍሎ መስጠት፣ ለምሳሌ ጠዋት የሚገባ አንድ የህክምና ቡድን እንዲኖር ለሁሉም፣ ከሰዓት ደግሞ ሌላ ቡድን እንዲገባ፣ ይህም ፕሮሰስ ላይ ጀምረንበት ወደ ስራ ገብተናል ማለት ነው። ከአሁን በፊት የነበሩን እንግዲህ እዚያ ላይ ሌላው ከአሁን በፊት ያልሰራ ናቸው በቀን የሚሰሩ ሰርጀሪዎች፣ ለምሳሌ ወረፋ በጣም ይጠብቁ ቀን ተሰርቶ ወደ ቤቱ መሄድ ሰርጀሪም ጭምር ጀምረናል ማለት ነው። በተያያዘም የአዲስ አበባ ከተማ አስተዳደር ጤና ቢሮ ከየካቲት 12 ሆስፒታል እና ጤና ሚኒስቴር ጋር በመተባበር በአራዳ ክፍለ ከተማ የአቅመ ደካማ የቤት እድሳት አስጀምሯል። በከተሞች የእንስሳትና የእንስሳት ተዋጽኦ ምርታማነትን ማሳደግ በዘርፉ የሚስተዋለውን የዋጋ ንረት ለመቅረፍ አጋዥ ነው። በአዲስ አበባ ከተማ በከተማ ግብርና ዘርፍ የተሰማራን ግለሰብ ተሞክሮ ደግሞ ሪፖርተራችን ራውዳ ሸምሶ እንደሚከተለው አዘጋጅታለች። እኔ ሞገስ ጀንበር እባላለሁኝ። የምኖረው በለሚኩራ ክፍለ ከተማ ወረዳ 10 ነው። ስራዬም ደግሞ በዚህ በከተማ ግብርና ተደራጅቼ በኢንተርፕራይዝ ተደራጅቼ ነው የምሰራው። ስራም ከጀመርኩ አንድ 8 ዓመት አካባቢ አልፎኛል። የጀመርኩትም በአንድ ላም የተነሳሁት በትንሽ ደሞዝ ስለነበረ የምኖረው ቤተሰባችን ማስተዳደር ሲያቅተን ነው ወደዚህ የገባ ነው። በአሁን ሰዓት ቢያንስ ወደ 30 ምናምን ከብቶች አሉን። ወደ 40 እየተጠጋን ነው። ዙሮ ምንድነው በዚህ ከተማ ላይ ስራው በጣም እንደ ከተማ እርባታ ወይም ለከተማ ህዝብ ወተት ለማቅረብ ራሳችንና ቤተሰባችንን እንዲሁም አካባቢያችን ደግሞ በርካታ ህጻናቶችን እያሳደግን ነው። ቦታው በጣም ጠባብ ቦታ ላይ ስለነበረ ማረባው የሚፈለገውን ያህል ለመስራት የቦታ ችግርና የከብቶቹም የጥራት ችግር ብዙ ወርቀን ተነስተናል ማለት ነው። አሁን ላይ ግን የምታዋቸው ላሞች ከብዙ ፈተና በኋላ ትንሽ ያለ ያለም ቦታ ከባለ ቦታዎች በመግዛት የተሻለ እርባታ እያደረግን ነው። ከአንድ ላም ወደ 40 ላም ደርሰዋል ማለት ነው። ዶሮችም ጀምረናል፣ በጎችም አሉ። እንደዚህ አይነት ነገር ሙከራ እያካርን ነው ያለን። ግን ሰፋ ያለ ቦታ ብናገኝ ለከተማ ህዝብ ወተት ለማቅረብ በጣም ሰፊ የሆነ ስራ መስራት ይቻላል ማለት ነው። ለከብቶቹ መኖ ራሱ ትንሽ ሰፋ ያለ ቦታ ከሆነ እዛው ማምረት ይቻላል። ተመጋጋቢ የሆነ ነገር ለከብቶቹ ማምረት እንችላለን ማለት ነው። ወተቱ ከጊዜ ወደ ጊዜ ውድነቱም እየጨመረ የመጣው ምንድን ነው የመኗቸው ሁኔታ ከፍ ቢልም፣ ዞሮ ግን ለህብረተሰቡም ወተት እያቀረብን ነው፣ ለእኛም ተጠቃሚ ሆነናል ማለት ነው። እና
የመንግስት አትኩረት ሆኖ ቢሰራ እንደሌሎች እንዳደጉት ሀገሮች የኛም ህዝብ በቂ ወተት የማግኘት ሁኔታ ይኖረዋል ማለት ነው። አሁን ሲጠና ከመቶ 10% ወተት አያገኝም የሚባል ነው በግብርና የሚጠናው። ግን ሁሉም ህዝብ በእርባታ ተሰማርቶ ሀገራችን መሬት አላጣችም። የመኖ መትከያም ቦታ አልጠፋም። አትኩረት ባለማድረጉ ብቻ መሬቱ በተለያየ መልኩ እየማገጠ ይገኛል። እኛ ግን የምንሰራበት አጥተን ተጣብቀን ያለ ነው ማለት ነው። ሰፋ አድርጎ ህብረተሰቡ መሸፈንና ራሳችንም ወደ ተለያየ መልኩ መሸፈን ቤተሰባ ልጆቻችን ራሱ ትምህርት እየጨረሱ ወደ አልሆነ አቅጣጫ ከሚሄዱበት እንደዚህ አይነት ስራ እየተፈጠረ ብንሰራ የተሻለ ይሆናል ብዬ ገምታለሁ።